ሰላም ሰላም ውድ አድማጮች እንዴት ናችሁ? አጫጭር የስፖርት መረጃዎችን ይዤላችሁ ቀርብ ያለው ትላንትና የተደረገው የባሎንዶር ሽልማት አለ። ይህንን በተመለከተ አጠር ያለ መረጃ አቀርብላችኋለሁ። እንዲሁም ሌሎች የአውሮፓ ሊጎችን በተመለከተ መረጃዎችን ይዤ ያለው እስከ መጨረሻው አብራችሁ እንድትቆዩ የጋበዝኩኝ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ላይክ እና ሼር ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ትላንት ምሽት የተደረገውን የባሎንዶር ሽልማት እንመልከት። በትላንትና ዕለት የተደረገው የባሎንዶር ሽልማት በወንዶች ካሪም ቤንዘማ አሸንፏል እና ባሎንዶሩን አሸንፏል። በ34 ዓመቱ ነው ካሪም ቤንዜማ ይህንን ባሎንዶር ያሸነፈው። ለማንኛውም የዘንድሮ ባሎንዶር ካለፉት ዓመታት አንጻር ሲታይ ያለ ጭቅጭቅ የተጠናቀቀ ነው የሚመስለው። ምክንያቱም ባለፉት ዓመታት እንትና ያሸንፋል እየተባለ ሲጠበቅ ሌላ ተጫዋች ሲያሸንፍ ነበረ። ዘንድሮ ግን ሁሉም ሰው በሚያስብል መልኩ በካሪም ቤንዜማ ላይ ተስማምቷል እና ካሪም ቤንዜማ ማሸነፍ ሁሉንም ያስማማ ይመስላል። ከሽልማቱ አስቀድሞም ሁሉም ሰው ሲጠብቀው የነበረው የካሪም ቤንዜማን ማሸነፍ ነበረ። ለምሳሌ ባለፈው ዓመት እነ ሳዲዮ ማኔ ያሸንፋሉ እየተባሉ ሲጠበቁ በነበረበት ሁኔታ ነው ሊዮኔል ሜሲ ያሸንፈው እና ዘንድሮ ግን ሁሉም ሰው ካሪም ቤንዜማ እንደሚያሸንፍ ሲጠብቅ ነበር። ምክንያቱም ባለፈው ዓመት ካሪም ቤንዜማ ከየትኛውም ተጫዋች በተሻለ ደምቆ ነበረ ያሳለፈው። 44 ጎሎችን አስቆጥሯል ባለፈው የውድድር ዓመት ካሪም ቤንዜማ ለሪያል ማድሪድ እና ለፈረንሳይ ብሔራዊ ቡድን ማለት ነው። እና በርካታ ዋንጫዎችን ማሸነፍ የቻለበት የውድድር ዓመት ነው። ሻምፒዮንስ ሊግ እና ላሊጋን አሸንፏል ከሪያል ማድሪድ ጋር፣ እንዲሁም የዩኤፋ ኔሽንስ ሊግን ደግሞ ከፈረንሳይ ጋር ማሸነፍ ችሏል። እና ካሪም ቤንዜማ ያለፈውን የውድድር ዓመት ምርጥ በመሆን ነበር ያጠናቀቀው። እናም ታዲያ ሳዲዮ ማኔ እና ኬቪን ድብሮይኔን ነው በመርታት የአንደኝነት ደረጃን በመያዝ ያጠናቀቀው ካሪም ቤንዜማ እና ሁሉም ሰው የተስማማበት እንድል ነው በትናንትና ሁለት ካሪም ቤንዜማ ያገኘው። ካሪም ቤንዜማ ባሎንዶሩን ካሸነፈ በኋላ ተናግሮ ነበረ፣ ይህንን ሽልማት ፊትለፊቴ በማየቴ በጣም ኩራት ይሰማኛል። ከልጅነቴ ጀምሮ ሳልመው የነበረውን ነገር ነው። እስከ አሁንም ተስፋ አልቆረጥኩም። ተስፋ ሳልቆርጥ ስሰራ ነበረ፣ በመጨረሻ ማግኝቻለሁ ሲል ነው ካሪም ቤንዜማ የተናገረው። ሁሌም በጭንቅላቴ ውስጥ ያለ ነገር ነው አንድን ነገር ማሳካት እንደምችል እና ከፈረንሳይ ብሔራዊ ቡድን በታገድኩበት ጊዜ ራሱ መስራቴን አላቆምኩም ነበረ፣ ጠንክሬ ስራ ነበረ። አሁን ኩራት ተሰምቶኛል። በጉዞዬም ማሳካት የምፈልገውን አንዱን ነገር አሳክች ያለው ቀላል ነገር አልነበረም። በጣም ከባድ ነገሮች ውስጥ ነበረ ያሳለፍኩት። ነገር ግን በስተመጨረሻም ዛሬ እዚህ ቦታ ላይ ቆሜ ይህንን ሽልማት ማግኘት ችያለው። ለራሴም ለቤተሰቤም ደስታ ተሰምቶኛል ሲል ነው ካሪም ቤንዘማ የተናገረው። የፈረንጆቹ 2000 በኋላ ማለት ነው ካሪም ቤንዜማ ይህንን ሲያሸንፍ 9ኛው የሪያል ማድሪድ ተጫዋች ነው። 9 የሪያል ማድሪድ ተጫዋቾች ከ2000 በኋላ ይህንን የባሎንዶር ሽልማት ማሸነፍ ችለዋል እና ካሪም ቤንዜማ 9ኛው ተጫዋች ሆኗል ባለፉት 22 ዓመታት ውስጥ ማለት ነው። ከዛ በተረፈ ግን እንዳጠቃላይ 5ኛው ፈረንሳዊ ነው ይህንን ዋንጫ ሲያሸንፍ ማለት ነው። ከሱ በመቀጠል ሁለተኛ ላይ ያጠናቀቀው አሁን ለባየር ሙኒክ የሚጫወተው ሳዲዮ ማኔ ነው። በ3ኛነት ደግሞ ኬቨን ድብሬን ያለ፣ 4ኛ ላይ ለባርሴሎና የሚጫወተው ሮበርት ለዋንዶውስኪ፣ 5ኛ ላይ ሞሐመድ ሳላ፣ 6ኛ ኪሊያን ምባፔ፣ 7ኛ ቲቦ ኮርቷ፣ 8ኛ ቪኒሽየስ ጁኒየር፣ 9ኛ ሉካ ሞድሪች እንዲሁም 10ኛ ኤርሊንግ ሃላንድ ናቸው። እና የሪያል ማድሪድ ተጫዋቾች 4 የሪያል ማድሪድ ተጫዋቾች እዚህ ውስጥ መግባት ችለዋል ማለት ነው። እስከ 10 ባለው ውስጥ ካሪም ቤንዜማ፣ ቲቦ ኮርቱዋ፣ ቪኒሽየስ ጁኒየር እና ሉካ ሞድሪች እስከ 10ኛ ያለውን ደረጃ የያዙ 4 የሪያል ማድሪድ ተጫዋቾች ናቸው ማለት ነው። ለማንኛውም ካሪም ቤንዜማ የዘንድሮን ዓመት የባሎንዶር ሽልማት ማሸነፍ ችለዋል። ከዛ በተረፈ ሌሎች ሽልማቶችም ተሰጥተዋል በዘንድሮ የባሎንዶር ሽልማት ላይ ማለት ነው። የባርሴሎናዋ የሴት ተጫዋች በሴቱ ረገድ ማለት ነው አሌክሲያ ፑቴላስ ለሁለተኛ ጊዜ አሸንፋለች እና የመጀመሪያዋ ሴት መሆን ችላለች። ለተከታታይ 2 ዓመት ባሎንዶርን በማሸነፍ ያለፈውንም የውድድር ዓመት ያሸነፈች እሷ ነበረች። ዘንድሮ ማሸንፋለች እና ባክ ቱ ባክ ወይንም ደግሞ በተከታታይ በማሸነፍ የመጀመሪያዋ ሴት ተጫዋች መሆን ችላለች። የባርሴሎናው ተጫዋች ወጣቱ ጋቪ ደግሞ የኮፓ ትሮፊን ወይንም ደግሞ የኮፓ ሽልማት
ሽልማትን ወስዷል። ከ21 ዓመት በታች ምርጥ በሚባል ተጫዋች ነው ይሄንን ያሸነፈውና የሪያል ማድሪድ ካማቪንጋ በሁለተኝነት ነው ይሄንን ካታጎሪ ወይም ደግሞ ይሄንን ምድብ ያጠናቀቀው። እንዲሁም የሪያል ማድሪድ ግብ ጠባቂ ቲቦ ኮርቷ ደግሞ ያሽን ትሮፊ የሚባለውን ለግብ ጠባቂዎች የሚሰጠውን ሽልማት አግኝቷልና ባለፈው ውድድር ዓመት በሻምፒዮንስ ሊጉ ቲቦ ኮርቷ ሪያል ማድሪድ ሊቨርፑልን አሸንፎ ዋንጫውን እንዲያነሳ ባደረገበት ጨዋታ ላይ ምርጥ የሚባል እንቅስቃሴ ነበር ያደረገውና እንዳጠቃላይ ባለፈው ዓመት ለሪያል ማድሪድም ሆነ ለሀገሩ ብሔራዊ ቡድን ቤልጅየም ለሰጠው ግልጋሎት በመነሳት የያሽን ትሮፊን ደግሞ ቲቦ ኮርቷ ነው ያሸነፈው። የባየር ሙኒክ ሳዲዮ ማኔም ሽልማት አግኝቷል ባለፈው ዓመት ማለት ነው። ሶክራቲስ አዋርድ የሚሰኘውና በማህበራዊ ግልጋሎት ላይ ለተሳተፉ ተጫዋቾች የሚሰጠውን ሽልማት ሳዲዮ ማኔ ነው ያሸነፈው። እንዲሁም አሁን ለባርሴሎና የሚጫወተው ሮበርት ለዋንዶቭስኪ ደግሞ የጎል አዋርዱን አሸልሟል። የገርድ ሙለርን አዋርድ ወይም ደግሞ በጎሉ ረገድ በርካታ ጎሎችን በማስቆጠር የገርድ ሙለርን አዋርድ ወይም ደግሞ ሽልማት ማሸነፍ ችሏል ሮበርት ለዋንዶቭስኪ። ማንቸስተር ሲቲ ደግሞ የአመቱ ምርጥ ክለብ በመባል ሽልማቱን አግኝቷል። በዚህም ታዲያ ሊቨርፑልና ሪያል ማድሪድን በመርታት ነው ማንቸስተር ሲቲ የአመቱ ምርጥ ቡድን በመባል ያሸነፈው። እንዳጠቃላይ ትላንትና በተደረገው የባሎንዶር ሽልማት ላይ በወንዶቹ ረገድና ትልቁን ሽልማት ካሪም ቤንዜማ ከሪያል ማድሪድ ወስዷል። የአመቱ ምርጥ ክለብ በመባል ደግሞ ማንቸስተር ሲቲ አሸናፊ ሆኗል። በሴቶች ረገድ የአመቱ የባሎንዶር አሸናፊያ አሌክሲያ ፑቴላስ ናት። የሶክራተስ አዋርድን ደግሞ ሳዲዮ ማኔ ከባየር ሙኒክ አሸንፈዋል። ገርድ ሙለር አዋርድን በጎል ረገድ የሚሰጠውን ሮበርት ለዋንዶውስኪ የባርሴሎናው አሸንፈዋል። ለግብ ጠባቂዎች የሚሰጠውን ያሽን ትሮፊን ደግሞ ቲቦ ኮርቷ አሸንፈዋል። እንዲሁም ለወጣት ተጫዋቾች የሚሰጠውን የኮፓ ትሮፊ ደግሞ ጋቪ ከባርሴሎና አሸንፈዋል። በዚህም የትላንትናው የ2022 የባሎንዶር ሽልማት በዚሁ ተጠናቋል። እስቲ ቀጣዩ መረጃ እንመልከትና ዴይሊ ሜል አርሰናልን በተመለከተ አርሰናሎች ዘንድሮ ዋንጫውን ሊያሸንፉበት የሚችሉበት ምክንያት ወይንም ደግሞ ዋንጫውን ሊያጡበት የሚችሉበት ምክንያት ብሎ ያቀረበው መረጃ አለ። ያንን እናቀርብላችሁ። አርሰናሎች ያለፉትን ሁለት ጨዋታዎች ተበልጠው ነበረ ያሸነፉት ከሊድስ ዩናይትድ ጋር እና ከቦዶ ጋር የነበረው ጨዋታ በዩሮፓ ሊግ ማለት ነው። አርሰናሎች ተበልጠው ነበረ፣ ነገር ግን 1-0 በሆነ ውጤት ማሸነፍ ችለዋል። ይህ ታዲያ አርሰናሎች ዘንድሮ አሸናፊ መሆናቸውን ያስመሰከሩበት ጨዋታዎች ናቸው ሲል ነው ዴይሊ ሜል በሰፊው ሀተታዊ ያስነበበው። ምክንያቱም አርሰናሎች አሁን የሚያሸንፍ ክለብ እየሆነ መጥቷል። መጥፎ በሚጫወትበት ጊዜ ወይም ደግሞ ጥሩ ባልሆኑበት ጊዜም ውጤትን አስጠብቀው መውጣት እየቻሉ ይገኛሉ። ጎል ሲቆጠርባቸው መልሰው ፈጥኖ ያስቆጥራሉ። እንዲሁም ጥሩ ባልነበሩበት ጊዜም ጎሎችን አስቆጥረው ተከላክለው ውጤት ማስመዝገብ ችለዋል እና ይህ ታዲያ ዋንጫውን ሊያሸንፉ የሚያስችላቸው አንደኛው ግብዓት ነው ሲል ነው ዴይሊ ሜል ያስነበበው። አርሰናሎች ባለፈው የሊድስ ዩናይትድ ጨዋታ እድለኞች ነበሩ። በርካታ ሙከራዎች ተደርጎባቸው ነበረ፣ ነገር ግን ተቋቁመው መውጣት ችለዋል። ፍጹም ቅጣት ምትም ተሰጥቶባቸው ፍጹም ቅጣት ምትሆን ፓትሪክ ባምፎርድ ሳይጠቀምበት ቀርቷልና ለማንኛውም አርሰናሎች ዘንድሮ እያሳዩት የሚገኙት የአሸናፊነት ባህሪያቸው ዘንድሮ ፕሪሚየር ሊጉን ሊያሸንፉ የሚችሉበት መንገድ አንዱ ነው ሲል ነው ዴይሊ ሜል ያስነበበው። ሌላኛው ነገር ደግሞ የአርቴታ አዲሶቹ ትውልዶች የሚል መረጃ ነው። እሱም ታዲያ ማርቲን ኦዴጋርድ ዘንድሮ ለየት ያለ ጨዋታ ነው እየተጫወተ የሚገኘው። ጋብሪኤል ማርቲኔሊ ከመቼውም በላይ አስፈሪ የሆነ ተጫዋች ሆኗል። ግራኒት ዣካ ደግሞ አዲስ ተጫዋች በመሆን ነው እየተከሰተውና እነዚህ በአዲስ መልኩ አርሰናል ውስጥ ብቅ ብቅ ያሉ ተጫዋቾች አርሰናል ዘንድሮ ዋንጫውን እንዲያሸንፍ የሚያደርጉት ውጤቶች ናቸው ሲል ነው የተናገረው። ሌላኛው ነገር ደግሞ ቡድኑ በወጣቶች መገንባቱ አርሰናል ውጤታማ እንዲሆን ይረዳዋል ሲል ነው ዴይሊ ሜል ያስነበበው። ወጣት ተጫዋቾች ይበዙ በታል አርሰናል እና በቀጣይ የሚደረገው የዓለም ዋንጫ ደግሞ የአርሰናልን ቡድን ብዙም አይጎዳውም ሲል ነው ዴይሊ ሜል ያስነበበው። ምክንያቱም አብዛኞቹ የአርሰናል ተጫዋቾች ወደ ዓለም ዋንጫው ላያመሩ ይችላሉ፣ ወደ ዓለም ዋንጫው ቢሄዱ እንኳን የመሰለፍ እድላቸው አናሳ ነው ሲል ነው ዴይሊ ሜል ያስነበበው። ለምሳሌ ግብ ጠባቂ አሮን ራምስዴል ለእንግሊዝ ብሔራዊ ቡድን ቢመረጥ እንኳን የመሰለፍ እድሉ በጣም አናሳ ነው እና በቦታው የሚሰለፈው የኤቨርተኑ ፒክፎርድ ነው። ከዛ በተረፈ በተከላካይ በኩል ቤን ዋይት ምናልባትም ለእንግሊዝ ብሔራዊ ቡድን ላይመረጥ ይችላል። እንዲሁም ዊሊያም ሳሊባ ለፈረንሳይ ብሔራዊ ቡድን ቢመረጥ እንኳን በርካታ ጨዋታዎች ላይ ላይሰለፍ ይችላል። ጋብሪኤል ማጋሌስም እንዲሁ ለብራዚል ብሔራዊ ቡድን ላይመረጥ ይችላል፣ ቢመረጥም ብዙም ጨዋታ ላይ አይሰለፍም ሲል ነው የተናገረው ያስነበበው ዴይሊ ሜል። እና እንዳጠቃላይ የአርሰናል ተጫዋቾች ወደ ዓለም ዋንጫ ሊሄዱ የሚችሉበት አጋጣሚ በጣም አናሳ ነው፣ ቢሄዱም እንኳን በብሔራዊ ቡድን ደረጃ የመሰለፍ እድላቸው አናሳ በመሆኑ ይህ ታዲያ የአርሰናል ተጫዋቾች በአዲስ ጉልበት ለቀጣዩ
ፕሪሚየር ሊግ ጨዋታዎች ከዓለም ዋንጫው በኋላ ለሚደረጉ ጨዋታዎች እንዲመለሱ ይረዳቸዋልና ይህ ታዲያ አርሰናል ዋንጫውን ለማሸነፍ ያለውን እድል ያሰፉለታል ሲል ነው ዴሊ ሜል ያስነበበው። ነገር ግን አርሰናሎች ሊያሸንፉ የሚያችሉበት ምክንያት ደግሞ አለ ሲል ነው ዴሊ ሜል በተቃራኒው የሚያስነበበው። እሱም ታዲያ የወጣቶች ተጫዋቾቹ ልምድ ማነስ ነው። በተለይ ባለፈው የሊድስ ዩናይትድ ጨዋታ ላይ ይህ የልምድ ማነስ ሁኔታ በስተመጨረሻ ታይቶ ነበርና ተጫዋቾቹ በተዳከሙበት ጊዜ ባለቀ ሰዓት ጋብርኤል ማጋሌስ አርሰናል ላይ ተጨማሪ ፍጹም ቅጣት ምትን አሰጥቶ እንዲሁም ለራሱም ቀይ ካርድን አግኝቶ ነበረ። በኋላ ላይ ግን አስቀድሞ ፋውል ስለተሰራበት ቀይ ካርዱም ተሰርዞ የፍጹም ቅጣት ምቱም ተሰርዟል። ይህ ታዲያ ከልምድ ማነስ የተከሰተ ሁኔታ ነውና በዛን ሰዓት ላይ ጋብርኤል ማጋሌስ ራሱን መቆጣጠር አቅቶት በመጨረሻ ሰዓት ላይ እንደዛ አይነት ጥፋት መስራቱ አርሰናሎችን በውድድር አመቱ መጨረሻ ላይ ሊጎዳቸው ይችላል። ይህ ታዲያ የአርሰናል ክለብ አሁን በወጣት ተጫዋቾች የተገነባ ቡድን ነውና ይህ የወጣቱ ቡድን ምናልባትም ከልምድ ማነስ አንጻር በዘንድሮ የውድድር አመት ብዙም ላይጓዝ ይችላል ሲል ነው ያስነበበው። ሌላኛው ነገር ደግሞ የጨዋታዎች መደራረብ ነው። የጨዋታዎች መደራረብ በጣም በስኳዱ ረገድ ጠባብ የሆነውን የአርሰናል ክለብ ሊጎዳ ይችላል ሲል ነው ዴይሊ ሜል ያስነበበው። በርካታ ጨዋታዎች ይካሄዳሉ። የዓለም ዋንጫው እስኪደርስ አርሰናል በርካታ የፕሪሚየር ሊግ ጨዋታዎችን ይጫወታል፣ 5 ጨዋታዎችን ይጫወታል እና ይህ ታዲያ ምናልባትም በቀጣዮቹ ቀናት ውስጥ አርሰናልን ሊጎዳ የሚችል ሊሆን ይችላል። ምክንያቱም የጨዋታዎች መደራረብ የተጫዋቾችን መጉዳት ያመጣልና የአርሰናል ቡድን ደግሞ በዚህ ረገድ ጠባብ ስለሆነ ወይንም ደግሞ በርካታ ተተኪዎች ስለሌሉ ምናልባትም ሊጎዳ ይችላል ሲል ነው ያስነበበው። ለምሳሌ የቶማስ ፓርቴ መጎዳት የአርሰናልን ሁነኛ ይጎዳዋል ሲል ነው ዴይሊ ሜል ያስነበበው። ሌላኛው ነገር ደግሞ የቦታዎች ላይ ያሉ የተጫዋቾች ጥራትን ነው ዴይሊ ሜል እንደ ምክንያት ያቀረበው አርሰናል ዋንጫውን የማያሸንፍበት ምክንያት። ለምሳሌ ጋብርኤል ጄሱስን የሚተካው ኤዲን ኬቲያ የጋብርኤል ጄሱስን ያህል እንቅስቃሴ ማድረግ አይችልም። ጋብርኤል ማርቲኔሊንም በቀኝ በኩል የሚተካው አሁን ሪስ ኔልሰን ነው። ሪስ ኔልሰን የጋብርኤል ማርቲኔሊን ያህል እንቅስቃሴ ማድረግ አይችልም። በቡካዮ ሳካ በኩልም ችግር አለና አርሰናሎች በቦታ ላይ ያላቸው ጥራት ውስን ነው። በእርግጥ 11ዱ ከጉዳት ራሳቸውን ጠብቆ መጓዝ የሚችሉ ከሆነ አርሰናል ጥሩ እንቅስቃሴ ማድረግ ይችላል። ነገር ግን እነዚህ ተጫዋቾች የማይሰለፉ ከሆነ ግን አርሰናል የሚጎዳበት ሁኔታ ይፈጠራልና ምናልባትም አርሰናል ዘንድሮ ዋንጫውን ሊያሸንፍና ሊያሸንፍ የማይችልበት ምክንያት እነዚህ ናቸው ሲል ነው ዴይሊ ሜል ያስነበበው። አሁን ደግሞ ከዝውውር ጋር የተያያዙ መረጃዎችን ላቅርብላችሁ። አርሰናሎች 120 ሚሊዮን ዩሮ የተገመተውን የላዚዮን አማካይ ሰርጌይ ሚሊንኮቪች ሳቪች ሊያስፈርሙት ይችላል ይላል የኮት ኦፍ ሳይድ ዘገባ። ኮት ኦፍ ሳይድ ፋብሪዚዮ ሮማኖ እና ቶቾ ፊቻጄሰን በመጥቀስ እንደዘገበው ከሆነ አርሰናሎች ይህንን አማካይ ወደ ክለባቸው ለማምጣት ጥረት መጀመራቸውን ነው እየዘገበ የሚገኘው። በተለይ የቶማስ ፓርቴ ጉዳይ አርሰናሎች የአማካይ ቦታ ተጫዋቾችን እንዲያስፈርሙ ያደርጋቸዋል ሲል ነው መረጃው ያመላከተው። የሚሊንኮቪች ሳቪች ጉዳይ አሁን ወደ ዝውውር እያመራ ያለ ይመስላል። ምክንያቱም ተጫዋቹ የ18 ወራት ኮንትራት ነው የሚቀረው እና ከዓለም ዋንጫው በኋላ ምናልባትም ወኪሉ ከላዚዮ ጋር እንደሚያወራና ለተጫዋቹ ሌላ አዲስ ክለብን ሊፈልግለት እንደሚችል ነው እየተነገረ የሚገኘው። ምክንያቱም ሚሊንኮቪች ሳቪች አዲስ ኮንትራት ለመፈረም ፍቃደኛ አይደለም። እናም ታዲያ ተጫዋቹ ክለቡን እንደሚለቅ ነው እየተነገረ የሚገኘው። ይህን ተከትሎ ታዲያ የክለቡ ፕሬዝዳንት የተናገሩት ነገር አለና ተጫዋቹ ኮንትራቱን እንደማይፈርም እርግጠኛ መሆናቸውን ተከትሎ ተጫዋቹን ማስፈረም የሚፈልግ የትኛውም ክለብ 120 ሚሊዮን ዩሮ ይዞ መምጣት አለበት ሲል ፕሬዝዳንቱ መናገሩ ነው ዴይሊ ሜል ያስነበበው። እናም ታዲያ 120 ሚሊዮን ዩሮ የትኛውም ክለብ ለ18 ወር ኮንትራት ለቀረው ተጫዋች የሚከፍል ክለብ የለምና የዚህ ተጫዋች ዋጋ እንደሚወርድ ነው የሚጠበቀው። በተለይ ከዓለም ዋንጫው በኋላ የተጫዋቹ ዋጋ እየቀነሰ ስለሚሄድ ምናልባትም አርሰናል ይህንን ተጫዋች ለማስፈረም እንቅስቃሴ ሊያደርጉ ይችላል ሲል ኮት ኦፍ ሳይድ ማስነበቡ ተዘግበዋል። ሌላኛው ደግሞ የቡካዮ ሳካ ጉዳይ ነው። ቡካዮ ሳካ በቅርቡ ኮንትራቱን ይፈርማል ይላል ከጊቭ ሚ ስፖርት ያገኘነው መረጃ። እንዲሁም ተጫዋቹ በሳምንት 200,000 ፓውንድ ደሞዝ የሚከፈለው ሲሆን የአምስት ዓመት ኮንትራትም ይፈርማል ተብሎ ነው የሚጠበቀው። ፉትቦል ኢንሳይደር እንደዘገበው ከሆነ ተጫዋቹ ከዓለም ዋንጫው በፊት ኮንትራቱን እንደሚፈርም ነው የሚጠበቀው። የቡካዮ ሳካ ኮንትራት ከሁለት ዓመት በኋላ ይጠናቀቃል። በ2024 ነው የሚጠናቀቀው እና ይህ ታዲያ አርሰናሎችን ተጫዋቹ እንዲያጡ ሊያደርጋቸው ይችላል። በተለይ ከዓለም ዋንጫው በኋላ የተጫዋቹ ዋጋም እየቀነሰ ነው የሚሄደው፣ እንዲሁም ፈላጊዎቹን በርከት እያሉ ሊመጡ ይችላሉ እና ይህም ታዲያ ለአርሰናሎች መጥፎ ዜና ነው የሚሆነው እና ቡካዮ ሳካ ታዲያ በአርሰናል መቆየት ይፈልጋል እናም ከዓለም ዋንጫው በፊት ኮንትራቱን ያድሳል ሲል ነው ጊሚ ስፖርት የዘገበው። አርሰናል፣ ማንቸስተር ዩናይትድ እና ሌሎች በርካታ ክለቦች ከእንደገና ስማቸው ከኮዲ ጋክፖ ጋር እየተያያዘ
እየተያዘ ይገኛል። ኮዲ ጋክፖ በጥር የዘወሩን መስኮት ክለቡን ሊለቅ ይችላል፣ ካልሆነም በክረምቱ ክለቡን ይለቃል የሚሉ መረጃዎች አሁን ከእንደገና እየወጡ ይገኛሉ። እና ዲማርዚዮ እንደዘገበው ከሆነ አርሰናል፣ ቶተናሃም እና ማንቸስተር ዩናይትድ ተጫዋቹን እየተከታተሉት እንደሚገኙ እና ምናልባትም ፒኤስቪ ተጫዋቹን የሚለቀው ከሆነ እነዚህ ክለቦች ተጫዋቹን ሊያስፈርሙ እንደሚችሉ ነው ዲማርዚዮ ያስነበበው። ፋብሪዚዮ ሮማኖ እንደዘገበው ከሆነ ደግሞ አርሰናል በጥር የዝውውር መስኮት ሁለት ተጫዋቾችን ለማስፈረም እየሰሩ ይገኛሉ ይላል። እነሱም የአማካይ ተጫዋች እና የክንፍ ተጫዋች ነው። ሁለቱ ቦታዎች በአርሰናል ቤት ውስጥ አሁን ልባት ሊያገኙ የሚገባቸው ቦታ መሆናቸው ታምኖባቸዋል። እና በእነዚህ ሁለት ቦታዎች ላይ በጥር የዝውውር መስኮት ሁለት ተጫዋች ወደ አርሰናል ሊመጣ እንደሚችል ነው ፋብሪዚዮ ሮማኖ ያስነበበው። ዩሪ ቲሊማንስ የሌስተር ሲቲው አሁንም ስሙ ከአርሰናል ጋር እየተያያዘ ይገኛል። ሌላም የክንፍ ተጫዋቾች አሉ፣ እነ ማይካሎ ሙድሪክን ጨምሮ በርካታ ተጫዋቾች ስማቸው ከአርሰናል ጋር እየተያያዘ ይገኛል። እና አርሰናሎች በጥር የዝውውር መስኮት እነዚህን ሁለቱም ቦታዎች ለመሸፈን እንደሚሰሩ ነው ፋብሪዚዮ ሮማኖ የዘገበው። ባርሴሎናዎች የማንቸስተር ዩናይትድ የቀኝ ተመላላሽ ዲዮጎ ዶሎት ማስፈረም የሚፈልጉ ቢሆንም ተጫዋቹ ፍላጎቱ ግን በማንቸስተር ዩናይትድ መቆየት መሆኑን ማንቸስተር ኢቪኒንግ ኒውስ ዘግበዋል። የዲዮጎ ዳሎት ኮንትራት በክረምት ይጠናቀቃልና ተጫዋቹ በነፃ ወደ ሌላ ክለብ ሊያመራ ይችላል። እስካሁን ታዲያ አዲስ ኮንትራት አልቀረበለትም እና ተጫዋቹ ግን ኮንትራት ከቀረበለት ለመፈረም ፍቃደኛ መሆኑን ተናግረዋል። ቢሆንም ግን ማንቸስተር ዩናይትዶች እስካሁን የተጫዋቹን ኮንትራት ለማቅረብ ፍቃደኞች አልሆኑም። ምናልባትም የተጫዋቹን ኮንትራት በአንድ ዓመት ሊያራዝሙ ይችላል የሚሉ መረጃዎች እየወጣ ይገኛል። ቢሆንም ግን ባርሴሎናዎች ተጫዋቹን ለማስፈረም መዘጋጀታቸው ነው የተዘገበው። ማንቸስተር ዩናይትዶች የሮማውን የፊት መስመር አጥቂ ታሚ አብርሃም ማስፈረም ይፈልጋሉ ይላል የጊቭሚ ስፖርት ዘገባ። እንደ ጊቭሚ ስፖርት ዘገባ ከሆነ የቀድሞ የቼልሲ ተጫዋች የሆነው ታሚ አብርሃም በሮማ ምርጥ የሚባል እንቅስቃሴን በማድረግ ላይ ይገኛል እና ይህ እንቅስቃሴው ታዲያ ወደ እንግሊዝ ሊመልሰው ይችላል እና ማረፊያውም ኦልትራፎርድ ሊሆን ይችላል ይላል የጊቭሚ ስፖርት ዘገባ። ማንቸስተር ዩናይትዶች የፊት መስመር አጥቂ ያስፈልጋቸዋል። በተለይ አንቶኒ ማርሲያል በተደጋጋሚ እየተጎዳ ይገኛል። የክርስቲያኖ ሮናልዶ ሁኔታም እስካሁን አልታወቀም። ምናልባትም ተጫዋቹ በጥር የዝውውር መስኮት ክለቡ ሊለቅ ይችላል የሚሉ መረጃዎችም እየወጡ ይገኛሉ እና ይህንን ለማስቀረት ሲባል ምናልባትም ማንቸስተር ዩናይትዶች የሮማውን ታሚ አብርሃም ለማስፈረም ማቀዳቸው ነው እየተዘገበ የሚገኘው። አስቶን ቪላዎች የአሰልጣኛቸውን ስቴቨን ጀራርድን የሚያሰናብቱ ከሆነ የቀድሞውን የቶተንሃምና የፓሪስ ሳን ዠርማን አሰልጣኝ የሆነውን ማሪሲዮ ፖቼቲኖ ሊቀጥሩት እንደሚችሉ ቴሌግራፍ ዘግቧል። አስቶን ቪላዎች በዘንድሮ የውድድር ዓመት ምርጥ የሚባል እንቅስቃሴን በማድረግ ላይ አይገኙም። አሰልጣኝ ስቴቨን ጀራርድ አሁን ጫና ውስጥ እየገባ ይገኛል እና በቀጣይ ድሎችን የማያስመዘግብ ከሆነ አሰልጣኙ ከስራው ሊሰናበት እንደሚችል ነው ቴሌግራፍ የዘገበው። እና በቦታው ታዲያ የቀድሞ የቶተንሃም እና የፓሪስ ሳን ዠርማን አሰልጣኝ የሆነው አርጀንቲናዊ ማሪሲዮ ፖቼቲኖ ወደ ቪያ ፓርክ ሊመጣ እንደሚችል ተዘግበዋል። የቼልሲው አሰልጣኝ ግራሃም ፖተር ከቀድሞ ተጫዋቹ ሊያንድሮ ትሮሳርድ ጋር መገናኘት እንደሚፈልግ አስታውቋል። የ27 ዓመቱ ቤልጂማዊ የክንፈ ተጫዋች ሊያንድሮ ትሮሳርድ በርካታ ክለቦች እይታ ውስጥ የሚገኝ ተጫዋች ነው። አርሰናል እና ኒውካስል ዩናይትድም የተጫዋቹ ፈላጊዎች ናቸው። የቼልሲው አሰልጣኝ ግራሃም ፖተር ግን ይህ የቀድሞ ተጫዋቻቸው ወደ ስታንፎርድ ብሪጅ እንዲመጣለት ይፈልጋል ይላል የ90 ሚኒት ዘገባ። ፈረንሳዊ የቼልሲ አማካይ ንጎሎ ካንቴ የቀረበለትን አዲስ ኮንትራት ለመፈረም አለመስማማቱን ፋብሪዚዮ ሮማኖ ዘግቧል። ንጎሎ ካንቴ እና ክለቡ ቼልሲ ታዲያ በተጫዋቹ ኮንትራት ጉዳይ ላይ መስማማት አልቻሉም እና ምናልባትም ተጫዋቹ በቀጣይ ክረምት በነፃ ክለቡ ሊለቅ እንደሚችል ነው ፋብሪዚዮ ሮማኖ የዘገበው። ማንቸስተር ዩናይትዶች የ22 ዓመቱን የአትሌቲኮ ማድሪድ የፊት መስመር ተጫዋች ጆዋዎ ፌሊክስ ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ተዘግቧል። ተጫዋቹ ከአትሌቲኮ ማድሪዱ አሰልጣኝ ዲየጎ ሲሞኔ ጋር ያለው ግንኙነት መሻከሩ እና ከአሰልጣኙ ጋር ሰጣ ገባ ውስጥ መግባቱ እየተዘገበ ይገኛል። ይህንን ተከትሎ ታዲያ ተጫዋቹ ክለቡ ሊለቅ እንደሚችል ነው እየተዘገበ የሚገኘው። ክለቡ ተጫዋቹ አይሸጥም ያለ ቢገኝም፣ ነገር ግን የተጫዋቹ ወኪል የሆነው ሆርጌ ሜንዴዝ ክለቦችን እያፈላለገለት እንደሚገኝ ተዘግቧል። ማንቸስተር ዩናይትድም ተጫዋቹን ለማስፈረም በግንባር ቀደምትነት እየተንቀሳቀሰ የሚገኝ ክለብ መሆኑ ነው የተዘገበው። የናፖሊ ፊት መስመር አጥቂ ቪክቶር ኦሲሚሄን ስሙ በተደጋጋሚ ከማንቸስተር ዩናይትድ እና አርሰናል ጋር እየተያዘ የቆየ ቢሆንም ተጫዋቹ ግን ክለቡን ለመልቀቅ ፈቃደኛ አይደለም ሲል ወኪሉ መናገሩን ጎል ዘግቧል። በተለይ ባለፈው የክረምት የዝውውር መስኮት የተጫዋቹ ስም በተደጋጋሚ ከማንቸስተር ዩናይትድ ጋር ሲነሳ ነበረ። አርሰናልም ጋብሪኤል ጂሰስን ከማስፈረሙ በፊት ከቪክቶር ኦሲሚሄን ጋር ስሙ
ሲነሳ ነበር። በኋላ ላይ ግን ተጫዋቹ ዛው ናፖሊ ቆይቷልና አሁን ደግሞ የተጫዋቹ ወኪል እንደተናገረው ከሆነ ተጫዋቹ ናፖሊን የመልቀቅ ፍላጎት የለውም፣ በናፖሊ ስኬታማ የሆነ ጊዜን ማሳለፍ ይፈልጋል ማለት ነው የተዘገበው። በዛሬው ዕለት በአውሮፓ ሊጎች የሚደረጉ ጨዋታዎች ይከናወናሉ። በዚህ ሳምንት በሳምንቱ አጋማሽ ማለት ነው የሻምፒዮንስ ሊግ ጨዋታዎች የሉም። የእንግሊዝ ፕሪሚየር ሊግ፣ የስፔን ላ ሊጋ እንዲሁም የጣሊያን ኮፓ ኢታሊያ ጨዋታዎች እንዲሁም በጀርመን ደግሞ የዲኤፍፒ ካፕ ጨዋታዎች ይከናወናሉ። በእንግሊዝ ፕሪሚየር ሊግ ዛሬ ሁለት ጨዋታዎች ይካሄዳሉ። ብራይተንን ከኖቲንጋም ፎረስት እንዲሁም ክሪስታል ፓላስ ከወልቨርሃምፕተን ወንደርስ ጨዋታቸውን ዛሬ ምሽት የሚያደርጉ ይሆናል። በስፔን ላሊጋ ዛሬ ሶስት ጨዋታዎች ይከናወናሉ። ሴቪያ ከቫሌንሺያ፣ ጌታቬ ከአትሌቲክ ቢልባኦ እንዲሁም አትሌቲኮ ማድሪድ ከራዮ ቫዮካኖ ዛሬ ምሽት ጨዋታቸውን የሚያደርጉ ይሆናሉ። በጣሊያን ዛሬ የኮፓ ኢታሊያ ጨዋታ ነው የሚከናወነው። ጄኖዋ ከኤስፒኤል ጨዋታቸውን የሚያደርጉ ሲሆን ቶሪኖ ከኪታዴላ ጨዋታቸውን የሚያደርጉ ይሆናል። በጀርመን ዲኤፍፒ ካፕም በርካታ ጨዋታዎች ናቸው የሚካሄዱትና ለማንኛውም በሳምንቱ አጋማሽ አሁን ሻምፒዮንስ ሊግ ጨዋታዎች የሉም፣ የየሀገራቱ የውስጥ ውድድሮች የሚከናወኑ ይሆናል። እነዚህን ውጤታቸውን ተከታትለን የምናቀርብላቸው ይሆናል። ለማንኛውም ለዛሬ ያዘጋጀውላችሁን አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በሌላ ቀን በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።